سلام تنس تلينك برات الناك بران يه يوتيوب چانال بيت سبو چه ساتونا چاچر مرجاو چه جيكار بيالو اسكفت ساميو عبرات چوين كويو برکت تيالو مرجاو چن هگرينيان نا وقتاوي فتان سب برزيناو چن لهم كتاتل انديهم يوتيوب لاي ويديو چه چانوك ادمو لن نانتي ماستاوك املك تويم نوتفكيشن اندي در سوات چو زيناو چنون بفتنات اندي تكتاتلو يه يوتيوب چانال ين سبسكرايب آدرگا چون يدول ملك توام مچان آت زنگو لأيتيوبيا يب جالي متلوتن حساب استيتو چاچون كومنت لاي ماسفراتشون آت زنگو በሐሳብ ተነጋገሩ ግብዣይ ነው ወደ መረጃዎቹ ስናቀና ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የፌደራል መንግስቱ ከዚህ በኋላ ፈጽሞ የትግስቱ ጫፍ መድረሱንና የኢትዮጵያን ታሪካዊ ቅርስ ቦታዎችንም ለመከላከል የሚፈልገውን አስፈላጊ ሁሉ እርምጃ እንደሚወስድ የፌደራል መንግስቱ ይፋ አድርጓል። የትግስቱ ጫፍ መድረሱንም በውጭ ጉዳይ ሚኒስትር መግለጫ በኩል አመላክቷል የማስደምጣችሁ ይሆናል። በሌላ በኩል ክብራን አድማጮች የህዝባዊ ወያኔ ሀርነት ትግራይ ህወሓት የሽብር ቡድን የላሊበላ ከተማ መግባቱን ተከትሎ የአማራ ክልል አጸፋዊ እርምጃ ከዛሬ ጀምሮ እንደሚወስድና ከዛሬ ጀምሮ ሙሉ በሙሉ የማጥቃት እርምጃ በተለይም የህወሓትን ኃይል ከአማራ ክልል ፈጽሞ የማጽዳት እርምጃ እንደሚወስድ ይፋ አድርጓል። ይህንንም ተከትሎ ክብራን አድማጮች የህዝባዊ ወያኔ ሀርነት ትግራይ ህወሓት የሽብር ቡድኑ ቃል አቀባይ የሆነው ጌታቸው ረዳም የአማራ ክልል የአጸፋ እርምጃ ሊወስድባችሁ ነው፣ ላንዴና ለመጨረሻ ጊዜ የህወሓትን ኃይል ሊደመስስ ነው የአማራ ክልል በሚል ለቀረበለት ጥያቄ ጌታቸው ረዳ የሰጠውም ምጸታዊ ምላሽንም እንዲሁ የማስደምጣችሁ ነው የሚሆነው። ጌታቸው ረዳ በቀጣይ ስለዚህ ስለ አማራ ክልል የአጸፋ ጥቃት ብቻ ሳይሆን በቀጣይ ስለሚወስዱ የሚፈልጉት እርምጃ አሁን ቀጣይ ምን አይነት ቦታዎችን መያዝ እንደሚፈልጉ ሁሉ ጌታቸው ለአሶሺየትድ ፕሬስ ተናግሯል። ይህንንም በተመለከተ የማስደምጣችሁ ነው የሚሆነው የሽብር ቡድኑ አስተያየትን። በሌላ በኩል አንድ የኬንያ ድረገጽ ጠቅላይ ሚኒስትር ዶክተር አብይ አህመድን በሚመለከት አንድ ጽሑፍ አውጥቷል። ይህንንም የኬንያ ድረገጽ ጽሑፍ የማስደምጣችሁ ይሆናል። በአሜሪካ የኢትዮጵያ አምባሳደር የሆኑት ቲቦር ናጂም እንዲሁ በኢትዮጵያ ጉዳይ ኢትዮጵያ ተበተናለች በማለት ያሰፈሰፋችሁ ሁሉ ተስፋችሁን ቁረጡ ሲሉ አንድ ጽሑፍ ለንባብ አብቅተዋል። ቲቦር ናጂም ለንባብ ያበቁትን የአሜሪካ የቀድሞ ከፍተኛ ባለስልጣን ናቸው። ለንባብ ያበቁትንም ጽሑፍ እንዲሁ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ። እንደሁል ጊዜው ጋበዝኩኝ፣ ወደ ዝርዝሩ አለፍኩ፣ አብረን እንከታተለው። በቀድሚያም የህዝባዊ ወያኔ ሀርነት ትግራይ ህወሓት የሽብር ቡድን ላሊበላ ከተማ መግባቱን ተከትሎ በሀገሪቱ የሚገኙ ቅዱስ ቦታዎችንና ተቋማትን ደህንነት ለማስጠበቅ ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የፌደራል መንግስት ማናቸውንም አስፈላጊውን ሁሉ እርምጃ እንደሚወስድ ይፋ አደረገ። በሀገሪቱ የሚገኙ ቅዱስ ቦታዎችንና ተቋማትን ደህንነት ለማስጠበቅ ሲባል የፌደራል መንግስቱ አስፈላጊውን ማናቸውንም አይነት እርምጃም መውሰድ እንደሚጀምር በውጭ ጉዳይ ሚኒስትር በኩል ለዓለም አቀፉ ህብረተሰብ ይፋ አድርጓል። የውጭ ጉዳይ ሚኒስትር ቃል አቀባይ ጽፈት ቤት ባወጣው መግለጫ እንዳለው አሸባሪው የህወሓት ቡድን መንግስት ያወጀውን የተናጠል የተኩስ አቁም ወደ ጎን በመተው ትንኮሳውን ቀጥሏል ያለ ሲሆን የሽብር ቡድኑ በአዋሳኝ የአማራና የአፋር አካባቢዎች ላይ ጥቃት በመሰንዘር የእርዳታ አቅርቦትን ጭምር በማስተጓጎል ላይ ይገኛል ብሏል። በቅርቡ በአማራ ክልል በከፈተው ጥቃት ቡድኑ የኢትዮጵያ ህዝብ የባህል የእምነትና የማንነት መገለጫ በሆኑ እድሜ ጠገብ ቅርሶች ላይም ደህንነት ስጋት ደቅኗል ያለ ሲሆን ዓለም አቀፉ ማህበረሰብም የአሸባሪውን ቡድን የጥፋት ድርጊት እንዲያወግዘው የጠየቀው መግለጫ መንግስት በሀገሪቱ የሚገኙ ቅዱስ ቦታዎችንና ተቋማትንም ደህንነት ለማስጠበቅ ሲል ማናቸውንም አስፈላጊ እርምጃዎችን በሙሉ መውሰድ እንደሚጀምር ይፋ አድርጓል። ይህ በእንዲህ እንዳለ የአማራ ክልል የህልውና ዘመቻውን ወደ ማጥቃት ሂደት ከዛሬ ጀምሮ እንደሚሸጋገርና በአሸባሪው የህወሓት ቡድን ላይ አጽፋ እርምጃ በመውሰድ ቡድኑን ላንዴና ለመጨረሻ ጊዜ ለመደምሰስና ለማጥፋት ጊዜው አሁን እንደሆነ የጠቆመ ሲሆን እስካሁን ድረስ የመንግስት የተናጠል የተኩስ አቁም ውሳኔን ተከትሎ ህወሓት እየፈጸመ ያለውን ጥቃት የመከላከልና የማስቆም ስራ ሲሰራ የነበረ ቢሆንም አሁን ላይ ግን ወደ ማጥቃት መሸጋገር እንዳለበት መወሰኑን የክልሉ መንግስት ማስታወቁን አሶሺየትድ ፕሬስ ዘግቧል። ከዚህ ቀደም ከነበረው የመከላከል
ስራ ባለፈም ከዛሬ ጀምሮ ህወሀትን ላንዴና ለመጨረሻ ጊዜ ለመደምሰስ በሚደረገው የማጥቃት ዘመቻ እንደሚጀመር የአማራ ክልል የጸጥታ ደህንነት ቢሮ ኃላፊ አቶ ሰማ ጥሩነህ መግለጻቸውን ያነሳው ይኸው የአሜሪካ አሶሺየትድ ፕሬስ ዘገባ ይህንኑ በሚመለከትም ከህወሀት በኩል ምላሽ እንዲሰጡ የተጠየቁት የሽብር ቡድኑ ቃል አቀባይ ጌታቸው ረዳም ለነዚህ ኃይሎች ሞቅ ያለ አቀባበል እናደርግላቸዋለን ይምጡና ይግጠሙን በማለት ምጸታዊ ምላሽ ሰጥቷል። አሁን ድረስ ውጊያችን ከሚተኩሱት ጋር ነው ሲል ምላሽ የሰጠው ጌታቸው ረዳም እነዚህ ኃይሎችን ለማስቆም አዲስ አበባ መግባት ካለብን አዲስ አበባ እንገባለን፣ ነገር ግን ይተበቀብናል አዲስ አበባ ድረስ መሄድም ይተበቀብናል ብዬ ተስፋ አላደርግም የሚል አስተያየቱን ለአሶሺየትድ ፕሬስ መስጠቱን ጠቅሶ ቡድኑ ጥቃት በፈጸመባቸውና በተቆጣጣራቸው አካባቢዎችም በአማራ ክልል ተወላጆች ላይ ጉዳት እያደረሰን አይደለም ቢልም ነገር ግን በርካታ ጉዳት እያደረሰና በደረሰበት ሁሉ የእርዳታ እህል ሳይቀር እያቃጠለ መሆኑን የሚወጡ ዘገባዎች ያመለክቱ ነው። የሽብር ቡድኑ ቃል አቀባይ የሆነው ጌታቸው ረዳ ለአሶሺየትድ ፕሬስ በሰጠው ምላሽ እኛ ከአማራ ክልል ይዞታም ሆነ ከህዝቡ ጋር ምንም አይነት ጉዳይ የለንም ያለ ሲሆን ጌታቸው ረዳ እነዚህ ሰዎች የኛ ህዝብ ላይ እስካልተኮሱና ጥቃት እስካልፈጸሙ ድረስ የመዋጋት ፍላጎት የለብንም ብሏል። በተቃራኒው ጥቃት መፈጸሙን መቀጠሉንና ይህንንም በሚመለከትም የውጭ ጉዳይ ሚኒስትር ባወጣው መግለጫ ላይ ህወሀት በአማራና አፋር ክልሎች ላይ ጥቃት በመፈጸምና ጉዳት በማድረስ የተናጠል የተኩስ አቁም ውሳኔ ላይ በመድረስ በመከላከል ብቻ እርምጃ እየወሰደ ያለውን የፌደራል መንግስቱን የመከላከያ ሰራዊቱን ትግስት እየተፈታተነና ወደ ማጥቃት እርምጃ እንዲገባም እየገፋፋ ነው ያለ ሲሆን በአጎራባች አካባቢዎችም ቡድኑ በፈጸመው ጥቃት ከ300,000 በላይ ዜጎች መፈናቀላቸውን በመግለጫው ጠቁሟል። ትናንት በስቲያና ትናንትና በነበረውም በአፋር ክልል ግንባሮች ላይ በከፍተኛ ሁኔታ የተቀጠቀጠው የህዝባዊ ወያኔ ሀርነት ትግራይ ህወሀት የሽብር ቡድን ወደ መሃል ትግራይ እያፈገፈገ መሆኑንና ከገባባቸው ከሁሉም የአፋር ክልል ወረዳዎችም እየተቀጠቀጠ ወደ ኋላ እየወጣ መሆኑ ተገልጿል። ነገር ግን ይህ በእንዲህ እንዳለ የህወሀት ኃይል በአፋር ክልል በኩል ወረራ በመፈጸም አዲስ አበባን ከጅቡቲ ጋር የሚያገናኘውን መስመር የመቁረጥና የመዝጋት የአቅርቦትም እጥረት በሀገሪቱ መፍጠር እንደሚፈልግ ቃል አቀባይ የሆነው ጌታቸው ረዳ በግልጽ የተናገረ ሲሆን ይህ የጨዋታው አንዱ አካል ነው ማለቱንና በተቃራኒውም በተለይም በአፋር ክልል የህወሀት ታጣቂ ኃይሎች ወደ ላሊበላ ከተማ የመግባት ሙከራ ሲያደርጉ በስፍራው የነበረው ልዩ ኃይልና የመከላከያ ሰራዊት መክበብ እንዲያስችለው እንዲገቡ እንደፈቀደላቸውና በአሁኑ ወቅትም በሁሉም አቅጣጫ ተከበው እንደሚገኙ ተጠቁሟል። ለመከላከያ ሰራዊትም እየተሰጠ ያለውን የህዝብ ድጋፍ በማድነቅ ለመከላከያ ሰራዊቱ የደም ልገሳ ጭምር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የፌደራል መንግስቱ ሰራዊትም ራሱን ከመከላከልና የመከላከል እርምጃ ከመውሰድ ወደ ማጥቃት እንዲገባና ባጠረ ጊዜ ውስጥም የትግራይ ክልልን ሙሉ በሙሉ ከህዝባዊ ወያኔ ሀርነት ትግራይ ህወሀት የሽብር ቡድን ነጻ የማድረግ እጅግ የበረታ እርምጃውንም እንዲወስድ ትዕዛዝ ይሰጣሉ ተብሎ ይጠበቃል። የመንግስት የዲሞክራሲ ስርዓት ግንባታ ሚኒስትር የሆኑት አቶ ዛዲግ አብርሃ ከቀናት በፊት በቢቢሲ መቼ ነው የፌደራል መንግስቱ ወደ እርምጃ የሚገባው በተለይም የህወሀት ኃይል የተለያዩ አካባቢዎችን ተቆጣጠርኩ እያለ ነው በሚል ለቀረበላቸው ጥያቄ አቶ ዛዲግ አብርሃ ቃል በቃል ሲመልሱ እኛ የተኩስ አቁሙን እንዳከበርን ኃይል ግን ማን ጋር እንዳለ ለማወቅ ከፈለጋችሁና የፌደራል መንግስቱ የሚወስደውን ብርቱ እርምጃ ማየት የምትፈልጉ ከሆነ ጥቂት ሳምንታትን ብቻ ታገሱ። ከዚያም ከአማራና ከአፋር ክልሎች ብቻ ሳይሆን ከትግራይ ክልል ከእያንዳንዱ ቀበሌ የህወሀትን ጀሌዎች መንጠረን እናወጣቸዋለን በማለት የሚወሰደው አጸፋዊ እርምጃ ቀጣዩ የበረታ እንደሚሆን መጠቆማቸው አይዘነጋም። ይህ በእንዲህ እንዳለ ናይሮቢ መንዝሊ የተባለው ድረገጽ ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ ያልተደነቀው መሪ በሚል ርዕስ ጉዟቸውንና ሰፊ ጉዳዮችን በሚመለከት ሰፊ ዘገባ ይዞ ወጥቷል። የምስራቅ አፍሪካ ስትራቴጂክ ማዕከል ዋና ዳይሬክተርና የሳውዝ ሊንክ አማካሪ የሆነው አብዱል አዋዝ ሸኪ አብዱል ሰመድ የተባለው ጸሐፊ ባቀረበው በዚህ ጽሑፍ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በልኩ ያልተደነቁ መሪ ሲል ገልጿቸዋል።
ተብሏል። ጸሐፊው ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ እንዴት በትረ ስልጣኑን ተረክበው ለውጡን እንደጀመሩት አብራርቶ ይጀምራል ጽሑፉን። ከለውጡ በኋላ ጠቅላይ ሚኒስትሩ በሺዎች የሚቆጠሩ የፖለቲካ እስረኞችን እንዳስፈቱ፣ የሚዲያ ነጻነትንም እንዳቀዳጁ፣ ከኤርትራ ጋር የነበረውን ጸብ እንደቋጩና ሰላም እንዳሰፈኑ፣ በዚህም የኖቤል ሽልማት ጭምር እንዳሸነፉ ገልጾ ነገር ግን በጠቅላይ ሚኒስትሩ ስኬት ደስታ ይራቃቸውና አገሪቷንም ለበርካታ አመታት በበላይነት ያስተዳደሯት የህወሀት ቡድን አባላት ጠቅላይ ሚኒስትር አብይን ሰላም መንሳት መጀመራቸውን የገለጸው ጸሐፊው፣ በዚህም የኢኮኖሚ አሻጥር በመስራት ቀውስ ለመፍጠር መንቀሳቀሳቸውን አብራርቷል። በተለይም አገሪቷን በ30 ቢሊዮን ዶላር ዕዳ ውስጥ መጣላቸው ሳይንስ ከፍተኛ መጠን ያለው ገንዘብ በውጭ ምንዛሬ እንዲሁም ወርቅ ጭምር በማሸሽ ለግል ጥቅማቸውና አሁን ላይም ለነሱ ለሚጮሁላቸው አካላትም መግዣ አውለውታል ያለው ይሄው ጸሐፊው፣ ይህ ያልበቃቸው ህወሃቶችም ተላላኪ መንግስት በኢትዮጵያ እንዲኖር ከሚፈልጉ ምዕራባውያን ሀገራት ጋር በመመሳጠር ህጋዊውን የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ለማስወገድ እየሰሩ ነው ሲልም አብራርቷል። እነዚህ አካላትም በሚያደርጉት የተቀናጀ ረፍት የለሽ ሁከትም ጠቅላይ ሚኒስትሩ በሀገር ውስጥም ጉዳዮች ላይ ጫና በመፍጠር ህወሃቶች በሐሰት ፕሮፓጋንዳ ዓለም አቀፉን ማህበረሰብ መቆጣጠርና በጥፋት መንገዳቸው መቀጠል ችለዋል ያለው ጸሐፊው፣ ህወሃት በኢትዮጵያ ውስጥ ለሚፈጠሩ የብሔር ግጭቶች ሁሉ ዋናው ተጠያቂ እንደሆነ የአብዲ ኢሌን ሴራ በማስታወስ ጭምር ያብራራው ይሄው ጸሐፊ፣ በተለይም በቅርቡ በአፋርና በሶማሌ መካከል ለተፈጠረው ግጭትም ህወሃት ብርቱ እጁ አለበት ብሏል። ዓለም አቀፉ ማህበረሰብም ህወሃት ሲሰራቸው የኖረውን ወንጀሎች በሙሉ ለአመታትም ችላ ብሎ ቆይቶ አሁን ላይ ጠቅላይ ሚኒስትር አብይ አህመድ ላይ ጫና ማሳደሩ ፍትሃዊነት የጎደለው ነው ሲል የሚያስቀምጠው ጸሐፊው፣ ህወሃት ወደ ስልጣን መልሶ ለማምጣት የሚደረገው ዓለም አቀፍ ጥረትና ትብብር ትክክለኛ መፍትሄ አይደለም ሲል አጣጥሎታል ጸሐፊው። ይህ በእንዲህ እንዳለ ኢትዮጵያ ትፈርሳለች የሚለውን ጭፍን አቋም ፍጹም የተሳሳተ እንደሆነና በትግራይ ክልል ለተቀሰቀሰው ግጭትም ህወሃት ተጠያቂ እንደሆነ የአሜሪካ የቀድሞ ከፍተኛ ባለስልጣን ያስታወቁ ሲሆን፣ በትዊተር ገጻቸው ላይ ይህንን መልእክት ያሰፈሩት በአፍሪካ የአሜሪካ ጉዳይ ከፍተኛ ባለስልጣን እንዲሁም በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናዥ፣ ኢትዮጵያ ጠንካራ የአንድነት ታሪክ ያላት ሀገር በመሆኗ ፈጽሞ አትፈርስ ስም ሲሉ ግጭቱ ሲያበቃ ወደ ሀገሪቱ ወደ እድገቷና ወደ አንድነቷ ትመለሳለች ሲሉ አስተታቸውን አስቀምጠዋል። ሀገሪቱ እንደ ቀድሞዋ ዩጎዝላቪያ ትፈራርሳለች፣ ስሟም በካርታ ላይ የማይገኝ ይሆናል የሚል አቋም የሚያራምዱ ወገኖችም ፍጹም የተሳሳተ ሐሳብ መያዛቸውንና ኢትዮጵያ ዩጎዝላቪያ በታሪክ የማይቀራረቡ ሀገራት መሆናቸውን የጠቀሱት አምባሳደር ቲቦር ናዥ ከ1914 እስከ 1918 ዓመተ ምህረት በተካሄደው የመጀመሪያው የዓለም ጦርነትም አሸናፊዎቹ ሀገራት የቀድሞ ሰርቢያውያንን፣ ክሩሻውያንን እንዲሁም ስሎቫኒያኖችን በአንድነት በማጣመር የተመሰረተውን የቀድሞ ዩጎዝላቪያ ከ2000 ዓመታት በላይ ድንቅ ታሪክ ያላት በርካታ ችግርና ፈተናዎችን ካሳለፈችው ኢትዮጵያ ጋር ፈጽሞ አትመሳሰልም ያሉ ሲሆን፣ አሁንም በኢትዮጵያ ውስጥ አንጻራዊ ሰላም ሲመጣ ኢትዮጵያ አንድነቷንና እድገቷን ተመልሶ ይቀጥላል፣ ይህንንም ቆማችሁ ታዩታላችሁ በማለት ተናግረዋል። በሰሜን ኢትዮጵያ የነበሩት የትግራይ ክልል የህወሃት መሪዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን እስኪይዝ ድረስ ኢትዮጵያን ሲገዙ የቆዩ ቢሆንም ከስልጣን ከተባረሩ በኋላ ግን የዶክተር አብይን ማሻሻያ ለመቀበል ፍቃደኛ እንዳልሆኑና በፖለቲካ ሂደት ውስጥም መሳተፍ አለመምረጣቸውን ያስታወሱት አምባሳደሩም ህወሃትም በኢትዮጵያ ላይ መልሶ የበላይነትን ለመያዝ በማሰብ በትግራይ ክልል የሚገኘውን የሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መፈጸሙን አስታውሰው፣ ይህ ጥቃት የሳውዝ ካሮላይና ሚሊሻ በፎርት ሶምተር ከፈጸመው ጥቃት ጋር የሚመሳሰል ነው ሲሉ፣ የኢትዮጵያ መከላከያ ኃይል ራሱን በድጋሚ በማደራጀት በክልሉ ያሉ ከተሞችን በአጭር ጊዜ መቆጣጠር ቢችልም የህወሃት ቀሪ ኃይሎች ግን የኤርትራ ሰራዊት ከመከላከያ ኃይሉ ጎን በመቆም የሰጠውን ድጋፍ መወንጀላቸውን ገልጸው እንደነበር የሚታወስ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለም ዳር ቸር እንቆይ።